ጤና ይስጥልን። ዛሬ ከፕሮጀክት ሳይክል ማኔጅመንት የመጀመሪያውን ክፍል ስለ ፕሮጀክት አይደንቲፊኬሽን እናያለን። በዚህ መሰረት በመጀመሪያው ክፍል ስለ ቤዚክ ኮንሴፕት ኦፍ ዲቨሎፕመንት ፕሮጀክት፣ የፕሮጀክት አስፈላጊነትና ምንነት፣ ስለ ፕሮጀክት ማኔጅመንት፣ ስለ ፕሮጀክት እና ፕሮግራም አንድነት እና ልዩነት፣ እንዲሁም በሁለተኛው ንዑስ ክፍል ስለ ፕሮጀክት አይደንቲፊኬሽን በዝርዝር እናያለን ማለት ነው። አንዳንድ ዓለም አቀፍ የልማትና የደህንነት ትንተና ሪፖርቶች እንደሚያመለክቱት ተዘጋጅተው በተተገበሩ ፕላኖች፣ ፕሮግራሞች እና ፕሮጀክቶች የሕዝቡን የኑሮ ደረጃ ማሻሻል እና ውጤት ማስመዝገብ የተቻለ ቢሆንም በተቃራኒ በኩል ደግሞ ስቲል አብዛኛው የዓለም ሕዝብ በዘርፈ ብዙ የድህነት ተግዳሮት ውስጥ እንደሆነ እና በዚህም የተነሳ ለረሃብ፣ ለበሽታ፣ ለመሰረታዊ ፍላጎቶች አገልግሎቶች እጥረት፣ ለኢኒኳሊቲ እና ለኢኩዊቲ ኢሹ ቻሌንጅ የተጋለጠ መሆኑን ያሳያል። ለምሳሌ በ2021 የተካሄደ የግሎባል መልቲዳይሜንሽናል ፖቨርቲ ሪፖርት እንደሚያመለክተው በ109 ሀገሮች በተካሄደ ጥናት ከ5.9 ቢሊዮኑ ህዝብ ውስጥ ወደ 1.3 ቢሊዮኑ ወይም ደግሞ ከአምስት ሰዎች አንዱ በዘርፈ ብዙ ድህነት ተግዳሮት ቻሌንጅ እንደሚደረግ እና ከዛም ወለል በታች እንደሆነ ያመለክታል ማለት ነው። ፕሮፐር የሆነ ፖቨርቲ ኦሪየንትድ የሆነ ዲቨሎፕመንት ፕላኒንግ ፕሮግራም እና ፕሮጀክት አዘጋጅቶ መተግበር ቬሪ ክሩሻል ነው ማለት ነው። ሶ ለዚህ ታክል ለማድረግ ይህን ቻሌንጅ ታክል ለማድረግ ነው ማለት ነው ፕሮጀክት የሚዘጋጀው። እንግዲህ የፕሮጀክት አስፈላጊነት ካየን ፕሮጀክት ዲቨሎፕመንት ምን ማለት ነው ብለን ስናይ በአንድ ጊቭን በጀት ኦርጋናይዜሽን እና ስፔሲፋይድ በሆነ ታይም ፔሪድ ውስጥ ስፔሲፊክ የሆነ ኦብጀክቲቭን ወይም ደግሞ ቻሌንጅን ለመፍታት የሚዘጋጅ ፕላን ነው ማለት ነው። ዲቨሎፕመንት ፕሮጀክት የራሱ ላይፍ ሳይክል ያለው እና ኮንቲኒየስ ፕሮሰስ ነው። በውስጡም አምስት ስቴጆች አሉት። የመጀመሪያው ስቴጅ የፕሮጀክት አይደንቲፊኬሽን ነው። ሁለተኛው ፕሪፓሬሽን ነው። ሶስተኛው አፕሬዛል ነው። አራተኛው ኢምፕሊሜንቴሽን ነው። አምስተኛው ሞኒተሪንግ እና ኢቫሉዌሽን ስቴጅ ነው ማለት ነው። ሶ ፕሮጀክት ሳይክል ከአይደንቲፊኬሽን ይጀምራል። ከዛ ፎርሙሌሽን፣ ከዛ አፕሬዛል፣ ከዛ ኢምፕሊሜንቴሽን፣ ከዛ ሞኒተሪንግ እና ኢቫሉዌሽን ነው ማለት ነው። በሌላ በኩል ግን በኢምፕሊመንቴሽን እና በሞኒተሪንግ እና ኢቫሉዌሽን ፎርዋርድ እና ባክዋርድ ሊንኬጅ፣ በተመሳሳይ በአይደንቲፊኬሽን እና በሞኒተሪንግ እና ኢቫሉዌሽን መካከል ፎርዋርድ እና ባክዋርድ ሊንኬጅ አላቸው ማለት ነው። ሶ ፕሮጀክት ከአይደንቲፊኬሽን ቢጀምርም ሞኒተሪንግ እና ኢቫሉዌሽን ላይ ያበቃል ማለት ሳይሆን ከዛ ቤስት ሌሰን ተወስዶ ደግሞ ሳይክሉ ይቀጥላል ማለት ነው። እንግዲህ ዲቨሎፕመንት ፕሮጀክት አንድ ስፔሲፊክ የሆነ ኦብጀክቲቭን አቺቭ ለማድረግ በጊቨን በጀት ኦርጋናይዜሽን እና ታይም ፒሪድ ውስጥ ለማሳካት የምናዘጋጀው እንደሆነ አይተናል። ሶ ፕሮጀክት ማኔጅመንት ማለት ደግሞ ያን ስፔሲፊክ ኦብጀክቲቭ ለማሳካት የምናካሄደው ፕላኒንግ፣ ኦርጋናይዚንግ፣ ዳይሬክቲንግ፣ ኮንትሮሊንግ እና ፕሮቶኮልና ፕሮሲጀሮችን የምጠብቅበት የማኔጅመንት አክቲቪቲ ነው ማለት ነው። በሌላ በኩል ፕሮግራም ስንል ሁለት እና ከዛ በላይ የሆኑ ፕሮጀክቶችን ያቀፈና ከፕሮጀክት ላቅ ባለ መንገድ ስትራቴጂክ ኦብጀክቲቭ ያለው እና ብሮደር ነው ማለት ነው። ሶ ፕሮግራም ማኔጅመንት ስንል ደግሞ እነዚህን ሁለት እና ከዛ በላይ የሆኑ ኢንተርዲፔንደንት እና ሪሌትድ የሆኑ ፕሮጀክቶችን ኮኦርዲኔትድ በሆነ ወይ ያዘጋጀነውን ስትራቴጂክ ኦብጀክቲቭ ሚት ለማድረግ የምናካሄደው አጠቃላይ የማኔጅመንት ፕሮሰስ ነው ማለት ነው።
እንደ ማጠቃለያ በፕሮጀክት እና በፕሮግራም መካከል ያለውን ልዩነት ስንመለከት ፕሮጀክት ስፔሲፊክ ኦብጀክቲቭ ሲኖረው ፕሮግራም ስትራቴጂክ የሆነ ኦብጀክቲቭ አለው። ሞር ዲቴይል ሲሆን ፕሮጀክት፣ ፕሮግራም ደግሞ ሪሌቲቭሊ ብሮደር እና ኮንቴክስት ላይ ፎከስ ያደረገ ነው። ከታይም ሆራይዞን አንጻር ፕሮጀክት ስፔሲፋይድ በሆነ ታይም ፕሪድ የሚጠናቀቅ ሲሆን ፕሮግራም ሎንገር ተርም የሆነ ፕሪድ ይወስዳል። ከታርጌት ግሩፕ አንጻር ስፔሲፊክ የሆነ ቤኔፊሻሪዎችን ሊስት ሲያደርግ ፕሮጀክት፣ ፕሮግራም ግን እንደዛ ላያደርግ ይችላል ማለት ነው። ሞር ዲቴይል ከማኔጅመንት አንጻር ፕሮጀክት ሲንግል ፋንክሽናል ዩኒት ሲጠቀም፣ ፕሮግራም ደግሞ ከስራው ስፋት አንጻር መልቲፕል የሆነ ፋንክሽናል ማኔጅመንት ዩኒት ይጠቀማል። ከታስክ አንጻር ፕሮጀክት ቴክኒካል ኔቸር ሲኖረው፣ ፕሮግራም ደግሞ ስትራቴጂክ ኔቸር አለው ማለት ነው። ከደሊቨሪ አንጻር ከፕሮጀክት የሚጠበቀው አውትፑት ሲሆን ፕሮግራም አውትፑት እንደተጠበቀ ሆኖ አውትካም ዴሊቨር እንዲያደርግ ይጠበቃል ማለት ነው። በመጀመሪያው ክፍል ስለ ፕሮጀክት አስፈላጊነት፣ ምንነት እና ከፕሮግራም ጋር ስላለው አንድነትና ልዩነት ለማየት ሞክረናል። በዚህ ክፍል ደግሞ ፕሮጀክት እንዴት አይደንቲፋይ እንደሚደረግ እናያለን። ሜጀር ፕሮብሌምን ወይም ደግሞ የፕሮጀክት አይዲያ አይደንቲፋይ ለማድረግ የተለያዩ ስቴፖችን እንጠቀማለን። የመጀመሪያው ኒድ አሰስመንት ነው። በዚህ ኒድ አሰስመንት በምንሰራበት ሰዓት ደግሞ በውስጡ የተለያዩ ስቴፖችን እንከተላለን። የመጀመሪያው እንግዲህ ስለ ፕሮጀክት አይዲያው፣ ስለ ተጠቃሚዎቹ፣ ስለ ስቴክሆልደሮች፣ ስለ ቻሌንጁ ወይም ደግሞ ፕሮብሌሙ ኮዝ እና ኤፌክት የምናውቀው ነገር ስለማይኖር እነዚህን ፖቴንሻል ፕሮብሌምስ እና ኒድስ አይደንቲፋይ እናደርጋለን ማለት ነው። ይህን ለማድረግ የተለያዩ ቱሎችን እንጠቀማለን። የመጀመሪያው ግሩፕ ዲስከሽን ከሚመለከታቸው ኮሚኒቲ ሜምበር ጋር እናደርጋለን ማለት ነው። በዛን ሰዓት ላይ እነሱ ሲናገሩ እኛ ቻሌንጆቹን እየለየን የምንይዝበት የመጀመሪያው ቱል ሊስኒንግ ቱል ነው። ሁለተኛው የተሻለ ስለ ቻሌንጆቹ ወይም ደግሞ ፕሮብሌም ወይም ደግሞ ኒድስ የተሻለ ግንዛቤ እንዲኖረን ኦፕን የሆነ ኢንዲድ ኩዌሽን በኢንተርቪው በማድረግ ነው ማለት ነው። ለምሳሌ ሜን ፕሮብሌም ኮሚኒቲ ፌስ የሚያደርገው ምንድን ነው? ሜን ፕሬዥር ኮሚኒቲ ፌስ የሚያደርገው ምንድን ነው? ምን ፖቴንሻል ሶሉሽን እናንተ ጋር አለ? ምን ቢሆን ጥሩ ነው ትላላችሁ? የሚለውን ኦፕን ኢንዲድ የሆነ ኩዌሽን በማቅረብ እና የልባቸውን በሚናገሩበት ሰዓት እና የሚያምኑበትን በሚናገሩበት ሰዓት መረጃዎችን የመያዝ ቱል እንጠቀማለን ማለት ነው። በሶስተኛው እንደ ቱል የምንጠቀመው የተሻለ በኤሪያው ላይ ግንዛቤ ያላቸውን የምንላቸውን ኤክስፐርቶች ሊሆኑ ይችላሉ ወይም ደግሞ የሚመለከታቸው ስቴክሆልደሮች ፎከስ ግሩፕ እናደርግና የተሻለ ግንዛቤ እንዲኖረን መረጃዎችን እንሰበስባለን ማለት ነው። ከዛ መጨረሻ አራተኛው ቱል ኮሚኒቲ ክላስተር አድርገን ያሰበሰብናቸው እና መረጃ እንዲሰጡ ያደራጀናቸው ሜምበርስ ስለ ሜጀር ፕሮብሌሞቹ፣ ስለ ኮዞቹ፣ ስለ ኤፌክቱ፣ ስለ ሶሉሽኑ በራሳቸው መንገድ እንዲያቀርቡ በማድረግ ያቀረቡት ግሩፖች መካከል ያለ አንድነትና ልዩነት በመለየት የተሻለ የሆነውን በአብዛኛው የተነሳውን እና የቀረበውን መረጃ እናደራጃለን ማለት ነው። ከዛ ፖቴንሻል የሆኑ ኒድስ ወይም ፕሮብሌሞችን ከለየን በኋላ በፕራዮሪቲ ኒዳችን ላይ አግሪ እናደርጋለን ማለት ነው። በዚህ ቻርት ፖቴንሻል ፕሮብሌሞችን ካስቀመጥን በኋላ ራንክ እናደርጋቸዋለን ማለት ነው። ከዛ ሜጀር ፕሮብሌም አይደንቲፋይ ካረግን ፕራዮሪታይዝ ካረግን በኋላ ፕራዮሪታይዝ ካረግናቸው መካከል ሜጀር የፕሮጀክት አይዲያውን መርጠን አግሪ እናደርጋለን ዲሳይድ እናደርጋለን ማለት ነው። ሶ ይህንን ካረግን እና ከለየን እና ካጠናቀቀን በኋላ ይህንን የለየነውን ሜጀር ፕሮብሌም ወይም ደግሞ ፕሮጀክት ለመፈጸም
በአካባቢው ምን አይነት አሴት አለ የሚለውን ሁለተኛ ደረጃ ካፓሲቲ አሰስመንት እንሰራለን። ከሂውማን አሴት አንጻር ምን አለን? ምን አይነት ኖሌጅ፣ ስኪል፣ አቢሊቲ ቱ ወርክ ከጤና አንጻር እንዲሁም ደግሞ ሁለተኛ አሴት ከሶሻል አንጻር ምን አይነት ኦርጋናይዜሽን፣ ምን አይነት ፖለቲካል ስትራክቸር፣ ምን አይነት ኢንፎርሜሽን ኔትወርክ፣ ምን አይነት ኮሚኒቲ ግሩፕ፣ ምን አይነት ፎርማል ኢንፎርማል፣ ምን አይነት ገቨርንመንት ነን ገቨርንመንት ስትራክቸር አለ የሚለውን እንለያለን ማለት ነው። በሶስተኝነት ናቹራል አሴት ምን አለን? ወንዝ ሊሆን ይችላል፣ ፎረስት ሊሆን ይችላል፣ ሌሎችም የተፈጥሮ ሀብቶች ፕሮጀክቱን ሰፖርት የሚያደርገ አሴት ማለት ነው። ከዛም ፊዚካል አሴት ወይም ካፒታል አሴት ምን አለን፣ ኢኮኖሚክ እና ስፒሪቹዋል ደግሞ አሴት ምን አለን የሚለውን እንለያለን። ከዛ በካፓሲቲ አሰስመንት ቻርት አሴቶቹን ሊስት ካደረግን በኋላ በጎን ፕራዮሪቲ የሚሰጣቸውና ሞር ኮንትሪቢዩት ያደርጋሉ የምንላቸውን አሴቶች ደግሞ እናስቀምጣለን ማለት ነው። በመጨረሻም ያለንን አሴት ከለየን ሜጀር ፕሮብሌሙን አይደንቲፋይ አድርገን አግሪ ካረገን የፕሮጀክት አይዲያውን ካገኘን በኋላ ዋናውን ፉል ፕሮፖዛል ከመጻፋችን በፊት መሪዎችና ዶኖሮች የተሻለ በፕሮጀክቱ ላይ ግንዛቤ እንዲኖራቸው ኮንሴፕት ኖት እናዘጋጃለን። ይህ ኮንሴፕት ኖት አጠቃላይ የፕሮጀክቱን ባክግራውንድ ኢንፎርሜሽን፣ የፕሮጀክቱን አስፈላጊነት፣ የተጠቃሚዎቹን እንዴት ሊጠቀሙ እንደሚችሉ እና ያለውን አሴት እና ሌሎችንም ነገሮች ያካተተ ኮንሴፕት ኖት አዘጋጅተን ሰሚት እናደርግና በሚሰጠው አቅጣጫ መሰረት ወደ ፉል ፕሮፖዛል እንሄዳለን ማለት ነው። በአጠቃላይ በመጀመሪያው ክፍል ስለ ፕሮጀክት ምንነትና አስፈላጊነት፣ እንዴት ፕሮጀክት አይዲያ አይደንቲፋይ እንደሚደረግ፣ ኮንሴፕት ኖት ማዘጋጀት እንዳለብን እና ምን ማካተት እንዳለበት አይተናል። ሰብስክራይብ ማድረግ፣ ሼር ማድረግ፣ ላይክ ማድረግ እና ኮሜንት ማድረጋችሁን እንደማዘነጉ ተስፋ አደርጋለሁ። ስላዳመጣችሁኝ አመሰግናለሁ። በቀጣይ በፓርት 2 ስለ ፕሮጀክት ዲዛይን እንመለሳለን ማለት ነው። ቴንክ ዩ።